አድማጮቻችንና ተመልካቾቻችን በደቡብ ጎንደር ፋርጣ ወረዳ ጉና ዙሪያ በመንግስት ታጣቂዎችና በአክባቢው ህዝብ መሃል ዛሬ ከቀትር በኋላ ጠንከር ያለ ውጊያ መደረጉን ማምሻውን የደረሰን መረጃ መለከተ። በግጦሽ መሬት የተነሳ የተፈጠረው ዝግብ አድማሱን አስፍቶ ህዝቡም የተጠራቀመውን ብሶት የተወጣበት አጋጣሚ እንደሆነ የአክባቢው ነዋሪዎች ለኢሳት ገልጸዋል። ውጊያው በኢትዮጵያ ሰዓት አቆጣጠር ከቀትር በኋላ 8 ሰዓት ጀምሮ እስከ 11 ሰዓት መዝለቁን በስፍራው የነበሩ አንድ ማኝ ተናግረዋል። በሺዎች በሚቆጠሩ የአክባቢው ነዋሪዎችና በመንግስት ታጣቂዎች መሃል በጉና ዙሪያ ልዩ ስሙ ዋንቃ በተባለ አክባቢ የተደረገው ውጊያ ይዘና እስከ ተጠናቀረበት ጊዜ ድረስ አልፎ አልፎም መቀጠሉን ለማወቅ ተችሏል። ህዝቡ ከሚኖርበት መንደር ለቆ በአቅራቢያው መሽጎ የተጠባበቀ መሆኑን ማምሻውን ያነጋግርናቸው አንድ ነዋሪ ገልጸዋል። ጉና ላይ ያው ህብረተሰቡ ያው ጦርነት ከፍተን ያለው ያው ታጋያችን ዋለ ማረው ሙቷል። ዛሬ ነው ከቀኑ 8 ሰዓት አካባቢ ሲፍ ካትራንታ ወረዱ ወደ ጎንደር ፋርጣ ወረዳ ሞክስ ቀበሌ ዋንቃ በተባለች ቦታ አሁንም ህብረተሰቡ ዋንቃ በምትባለ ቦታ ላይ መሽጎ ነው ያለው። ውጊያው በማን ነው የተካሄደው? ማን ነው የተዋጉት? የጉና ህብረተሰብና ያው የጸጥታ ኃይሎች የመንግስት ማለት ነው የመንግስት የፖሊስ አካላት። መነሻው ምንድነው? ለምን ተነሳ? ግጦሽ ተነሳ ነው። ግጦሽ ከፍ ያበሉ የህብረተሰቡ ከብት ወተገኝ ደረገ እና ከብቶቻችን እንስሳቶቻችን አትደግሙ በሚል ነው የተነሳ እና በሱ የተነሳ ነው የተነሳ ተርሱ ያው ቀኑ 8 ሰዓት ከ10 11 ሰዓት ነው። አሁንም ሰው ያው መሽጎ ነው ያለ ዋንቃ ወደባለች ቦታ ላይ መሽጎ ነው ያለው። ያው አርባያችን ያው ዋለማረው ሙቷል። ገብታ የት ያው የተገደለ ሰው አለ? በሁለቱም ወገን ከህብረተሰቡ አንድ ያለማረኝ ይባል በጣም ኃይለኛ ጦርነት ነው ያለው። አሁንም ቢሆን ያው እንደማንለቅ ነው ህብረታችን የወጣት ክፍል ቦታችን አንለቅም። በርስ እንኳ አሁንም ድረስ እንቀጥላለን ነው። እርስዎ እዛ አካባቢ በውጊያው ላይ ነበሩ? እዛ አካባቢ ነበሩ። አሁን እንዴት ስልክ አግኝተው ነው ያናገሩኝ? መሽጋችሁን ያላችሁት? መሽገን ቦታው ላይ ነው መሽገን ተደብቀን ያለ። ነዋሪው ታጥቋል ማለት ነው? አዎ አጠቃላይ ታጥቆ ነው የወጣ እንዳለ በሙሉ ታጥቋል። ታዲያ የከተማው ነዋሪ ህጻናት እናቶች እነሱስ እንዴት ነው? ከተማው እንዴት ነው አሁን? ያው በደቡብ ጎንደር ፋርጣ ወረዳ ላይ ያው ገጠር ቀበሌ ላይ ነው እየተካሄደ ያለው። ያሳይ በምትባል ከተማ ወጣ ብላ ነው እየተካሄደ ያለው። ስለዚህ አሁን ከተማው በመንግስት ኃይሎች እጅ ነው ያለችው ወይስ እናንተ መሽጋችሁ ካላችሁ ከተማ ውስጥ አይደላችሁ ማለት ነው? አዎ ወጣ ብለን ነው ያለው። አሁን ምንድን ነው የምትጠብቁት? የመንግስት ታጣቂዎች እየመጡ ነው። የአድማ በታኝ ምናምን የሚባሉት ፖሊሶ እየተካሄደች ነው እየመጡ ነው። እነሱን መኪና ለማገደ ሌላ ተጨማሪ ውጊያ ለማድረግ ነው። አሁን እንግዲህ መንግስት ኃይሉን የሚያከማች ከሆነ ምን ልታደርጉ ትችላላችሁ? እስከመጨረሰ ድረስ መታገል ነው። እስካሁን አንድ ሰው ነው የሞተባችሁ? አዎ እስካሁን አንድ ሰው ታዛችን አንድ ሰው ይቻል እናቶች ናቸው እነሱ እየቀበሩ ያሉት። አሁን እዚህ አካባቢ እንዳለ ወንድም እየተባለ ወጥቷል አጥቷል። መንግስት ኃይሎች ሌላ የወሰደው እርምጃ የለም? ከተማ ውስጥ በቀረው ህዝብ ላይ አልወሰደም እስካሁን አልወሰደም ለማስለ አልወሰደም የእርኛው ጋር ነው። አሁን ምሽት ነው እንግዲህ በኢትዮጵያ አቆጣጠር ሌሊት ነው። ምናልባት ከሌሊቱ 8 ሰዓት 9 ሰዓት ሊሆን ይችላል። አዎ አዎ ተላላም ምሽት ነው። ምን ያህል ትሆናላችሁ? ወደ 10 ሺህ ይበልጣል ነው ወደ እንደዚያ አካባቢ ነው ይሆናል። ይህ ሁሉ ሰው ከከተማ ወጥቶ ነው የመሸገው? ወጥቷል አዎ ተላላ ወጥቷል። አሁን እናንተ መሽጋችሁ ነው እንግዲህ ከመጡባችሁ ነው የምታጠቁት ወይስ ትሄዳላችሁ ለማጥቃት? ለማጥቃት አንልም ከመጡበት ላይ ራስ እንገርናለን። አሁን እናንተ የምትፈልጉት ምንድን ነው? አላማችሁ ምንድን ነው? እኛ ያው ቦታችን ላይ ወረትን መኖሪያ የሳቶች ቦታ ላይ እነሱን እናስተማለን ነው መንግስት ነው። ሌላው አካባቢ አቅራቢያ አካባቢዎችስ ስለ እናንተ የሚያውቁት ነገር አለ? አዎ አጠቃላይ ያውቃሉ እንዳለ ያው ህግናችን እንደሚሆን ነው ያለን ኢንፎርሜሽን። ያው እንደሚታገል እንደሚያግዙን ነው አሁን ሌሎች ጎረቤታን ሀገሮች ወረዳዎች እንደሚያግዙን ነው አሁን ልትዳወል ያለ አድማጮቻችንና ተመልካቾቻችን በደቡብ ጎንደር ፋርጣ ወረዳ ጉና ዙሪያ ዋንቃ በተባለ አካባቢ በመንግስት ታጣቂዎችና በህዝቡ መሃል ፍጥጫው እየከረረ መምጣቱንና መሽጎ የሚጠባበቀው ህዝብ ከመንግስት የሚቃጣበትን ጥቃት ለመመከት መዘጋጀቱን ለማወቅ ተችሏል። እየተከታተልን እናቀርባለን።